ሬቲዮ ሚዲያ በህዳር 13 2011 ዓመተ ምህረት በለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የአዲስ አበባ ከተማ ወጣቶች ወደ ባህር ዳር ሊያቀኑ ነው። የአዲስ አበባ ከተማ ወጣቶች የህዝብ ለህዝብ ግንኙነትን ለማጠናከር ወደ አማራ ክልል ዋና ከተማ ባህር ዳር ሊያቀኑ መሆኑ ተገልጿል። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማና 300 የሚሆኑ የአዲስ አበባ ከተማ ወጣቶች ለህዝብ ለህዝብ ግንኙነት የፊታችን አርብ የአማራ ክልል ዋና ከተማ ወደ ሆነችው ባህር ዳር ያመራሉ። በምክትል ከንቲባው የሚመራው የልዑካን ቡድን በሶስት ቀን የባህር ዳር ቆይታው ብሔራዊ ሀብት የሆነውን ጣናን እየተፈታተነ ያለውን የእምቦጭ አረምን የማረም ስራ ያከናውናሉ ተብሎ ይጠበቃል። ከዚህ በተጨማሪም ከከተማዋ ወጣቶችና ከከተማዋ ኃላፊዎች ጋር የህዝብ ለህዝብ ውይይት እንደሚደረግ ተገልጿል። የአዲስ አበባ ከተማ አስተዳደር መሰል የህዝብ ለህዝብ ግንኙነቶች በቀጣይነትም ከኦሮሚያ፣ ከትግራይና ሌሎች የአገሪቱ ክፍሎች ጋር ለማድረግ ቀጠሮ መያዙን ከከንቲባ ጽህፈት ቤት ያገኘነው መረጃ ያመለክታል ሲል የዘገበው ኤፍቢሲ ነው።